ሰላም ሰላም የተወደዳችሁና የተከበራችሁ ውድ የቻናል የቤተሰቦች ዛሬም እንደተለመደው ለእናንተ በጣም አሪፍ የሆነ የቴክኖሎጂ ነክ የሆነ ነገር ይዘንላችሁ ቀርበናል ማለት ነው። እንዴት ፊልሞችን በጥራት እናወርድ ነው። አዳዲስ ፊልሞች በሚወጡበት ሰዓት በምን አይነት ነገር እንደምናወርደው በዛሬ ቪዲዮ እናያለን ማለት ነው። እናንተ በተመቻችሁ ሳይዝ ያስመረጣችኋል ደስ ባላችሁ ሳይዝ ታወርዳላችሁ ማለት ነው። እንደ ዋይፋያችሁ ፍጥነት እንደ ዳታችሁ ፍጥነት ማለት ነው። ደስ ባላችሁ መንገድ ታወርዳላችሁ ማለት ነው። ወደ ዛሬው ቪዲዮ ከመሄዴ በፊት ለቻናሌ አዲስ የሆናችሁ ሰዎች ሰብስክራይብ በማድረግ እንዲሁም የደውል ምልክቷን ኦን በማድረግ አዳዲስ የምለቃቸው እንደዚህ አይነት መረጃዎች ይደርሷችኋል ማለት ነው። ወደ ዛሬው መረጃ ሲሄድላችሁ በመጀመሪያ እነኚህ እዚህ ጋር የምታዩቸው ሁለት አፕሊኬሽኖች ያስፈልጓችኋል። እዚህ ጋር የምታዩቸው እነሱን ከየት ዳውንሎድ እንደምታደርጉ አሳያችኋለሁ ማለት ነው። ሙሉ ቪዲዮ ምንም ሳታሳልፉ እዩት ማለት ነው። አንድ ስቴፕ ካለፋችሁ ትሳሳታላችሁ ማለት ነው። ሙሉ ስቴፑን ቪዲዮን ሳታሳልፉ እዩ እስከመጨረሻው እያልኩ ጋብዛችኋለሁ። ወደ ዛሬው አፕሊኬሽን እንሄዳለን ማለት ነው። በመጀመሪያ ፕሌይ ስቶር ላይ በመሄድ ፍሉድ ብላችሁ ትጽፉለታላችሁ። ፍሉድ ስትሉት እዚህ ጋር እንደምታዩት መጀመሪያ ላይ መጥቶልናል ማለት ነው። ፍሉዳ ቶሬንት ዳውንሎደር የሚለው እሱን አንዴ ክሊክ አድርጋችሁ እኔ ኦሬዲ ዳውንሎድ አድርጌዋለሁ ለእናንተ ለማሳየት ያለው እናንተም እንግዲህ እንደዚህ ዳውንሎድ ታደርጉታላችሁ ማለት ነው። የመጀመሪያው አፕሊኬሽን ከፕሌይ ስቶር ላይ ታገኙታላችሁ። ሁለተኛው አፕሊኬሽን ደግሞ ቶርኔት ሰርች ኢንጂን ይባላል። እሱን ደግሞ ፕሌይ ስቶር ላይ አናገኘው ጉግል ክሮም ላይ በመግባት እንደዚህ ቶርኔት ሰርች ኢንጂን አፕ ብላችሁ ትጽፉለታላችሁ ማለት ነው። ከዛም እንደዚህ ይመጣላችኋል። እዚህ ጋር በመጀመሪያ ሰዓት ላይ የምታገኙት appkeeper.com የሚል አለ። በሱ .com የሱ ሶፍትዌር ነው። እሱስ ገብታችሁ አፕሊኬሽኑን ዳውንሎድ ታደርጉታላችሁ ማለት ነው። እሱን አንዴ ክሊክ ስታደርጉት ወደ ውስጥ ይከታችኋል ማለት ነው። እዚህ ጋር እንደምታዩት ወደ ውስጥ ከቶናል። ዳውንሎድ የምትላለች ይኸው እዚህ ጋር ትታያችሁ አለች። እሷን አንዴ ክሊክ ታደርጓታላችሁ ማለት ነው። ዳውንሎድ የምትለዋን ክሊክ እንዳደረጋችሁ ዳውንሎድ የሚያደርገው ይጀምርልናል ማለት ነው። ከዛ ዳውንሎድ አድርጋችሁ ከጨረሳችሁ በኋላ ትወጣላችሁ ማለት ነው። ዳውንሎድ አድርጋችሁ ከጨረሳችሁ በኋላ እንደዚህ ሁለቱን አፕሊኬሽኖች ፊት ለፊት ይመጣላችኋል። እነሱን ደግሞ ከፍተን እናያለን ማለት ነው። አሁን የምንሄደው ወደ ሁለተኛ ላይ ያወረድነውን አፕሊኬሽን እንከፍተዋለን ማለት ነው። ስንከፍተው ተሽከርክሮ እንደዚህ ያመጣልናል ማለት ነው። እዚች ጋር እንደምታዩት ኤክሴፕት ምትላለች። እዚህ ጋር ኤክሴፕት ምትለዋን አንዴ ክሊክ እናደርጋታለን ማለት ነው። ይሄው እንደምታዩት ከፍቶልናል ማለት ነው። ይሄንን እንደከፈተልን አሁን ጋር ማውረድ የምንፈልገውን ፊልም እንጽፍለታለን ማለት ነው። እዚህ ጋር አሁን እኔ ማውረድ የፈለኩት ጆከር የሚለውን ፊልም ለምሳሌ ብዬ ሰርች አደርገዋለሁ። ሰርች ሳደርገው ይሄው እዚህ ጋር እንደምትመለከቱት አምጥቶልኛል ማለት ነው። ይሄው እዚህ ጋር እንደምታዩት ወደ ታች ዝቅ እያላችሁ መጣችሁ ቁጥር እንትናችሁ የቪዲዮ ሳይዝ እየቀነሰ ይመጣል። እዚህ ጋር አሁን 1.37 ጂቢ ይላል። ይሄው እንደምታዩት ወደ ታች ደግሞ ስንወርድ እዚህ ጋር 700 ይለናል። 700 ሜጋባይት። አሁንም ወደ ታች እየወረድን ስንመጣ 300 ይለናል እዚህ ጋር እና ወደ ታች በመጣችሁ ቁጥር እየቀነሰ ይመጣል ማለት ነው። እናንተ በፈለጋችሁት ሳይዝ ዳውንሎድ ትሉታላችሁ ማለት ነው። የፈለጋችሁትን ሳይዝ ላይ አርግታችሁ ማለት ነው። እና ደግሞ ሌላ መናገር የምፈልገው ነገር እንዴት ዳውንሎድ እንደምታደርጉ አሳያችኋለሁ። ቆይ እሱን መጨረሻ ላይ እነግራችኋለሁ። ይሄኛውን አሁን እኔ ማውረድ የፈለኩት 1.37 ጂቢ ቢሆን ክሊክ አደርገዋለሁ። ከዛ እዚህ ጋር ሶስት አማራጭ ያመጣልናል። ዳውንሎድ አድርጉት ይላል፣ ሼር አድርጉት ይላል፣ ኮፒ አድርጉት ይላል። ሼር የሚለውን አንዴ ክሊክ እናደርገዋለን። ሼር የሚለውን እንዲ ክሊክ ካደረግን በኋላ ኮፒ ታደርጉታላችሁ ማለት ነው። ሼር ያደረጋችሁትን ኮፒ ትሉታላችሁ። ከዛ ከዚህኛው አፕሊኬሽን እንወጣለን ማለት ነው። የዚህን አፕሊኬሽን ስቴፕ ጨርሰናል። ከዛ ፍሉድ የምትለው ውስጥ እዚች ጋር የምታያትን ፍሉድ የምትለው ውስጥ እሷ ውስጥ እንገባለን። መጀመሪያ ላይ ዳውንሎድ ያደረግናት ውስጥ ማለት ነው። እሷን ክሊክ አድርገን ስከፍት እንደዚህ
ጊቭ ፐርሚሽን ፍቃድ ስጡት ይለናል። ፍቃድ እንሰጠዋለን ማለት ነው። አለው እንለዋለን። ከዛ በመቀጠል እንደዚህ ከፍተልናል ማለት ነው። እዚህ ጋር እንደምታዩት በዋይፋይ ሁሌም መጠቀም ነው ወይስ በዳታ የሚላችኋል። እናንተ የተመቻችሁን አርግታችሁ ራይት አርግታችሁ ወይም ራይት ሳታርጉም እንትሉታላችሁ ማለት ነው። ከዛ እዚህ ጋር ከመጣችሁ በኋላ እዚች ጋር የዩ ምልክት አለች። እሱ ጋር በቀይ ክሊክ መስመር ያረኩባት አንዴ ትነኳታላችሁ እሷን። ከዛ እንደዚህ ይመጣላችሁ ኦኬ የሚለውን ትነኩታላችሁ። ከዛ እዚህ ጋር እንደምታዩት ጆከር የሚለው መጥቶልኛል ማለት ነው። እዚህ ጋር ይኸው ጆከር የሚለው እዚህ ጋር መጥቶልኛል ማለት ነው። እሱን ስሙን መቀየር ከፈለጋችሁም ትቀይሩታላችሁ። የፈለጋችሁትን ነገር አርግታችሁ ከጨረሳችሁ በኋላ እዚህ ጋር ተመጡና የፕላስ ምልክት አለች። እቺት እዚህ ጋር የፕላስ ምልክቷን አንዴ ክሊክ እናረጋታለን ማለት ነው። ክሊክ ስናረጋት ይሄው እንግዲህ ፊልሙን እንደምታዩት 0 ኪሎባይት ይላል። እዚህ ጋር ይጀምርልናል ማለት ነው። ስንለቀው ይጀምርልናል ማለት ነው። እና ደግሞ ሌላ ላሳያችሁ የፈለኩት ነገር ሌላ አሁን ባክግራውንድ ማብራት አለብን ማለት ነው። የዚህ አሁን ከዚህ ወተን ሌላ አፕሊኬሽን ስንጠቀም ስራውን ያቆማል። ግን ስራውን እንዳያቆም ባክግራውንድ ታብራላችሁ ማለት ነው። እዚህ ጋር ሴቲንግ ውስጥ 3 ነጥብ ነክታችሁ ከዛ ወደ ሴቲንግ ትገባላችሁ። ሴቲንግ ከገባችሁ በኋላ እዚህ ጋር እንደምታዩት ፓወር ማኔጅመንት ምትል የባትሪ ምልክት ያለባት አለች። እሷን አንዴ ክሊክ እናረጋትና እንገባለን። ከዛ እዚህ ጋር እንደመጣችሁ እዚህ ጋር ኪፕ ረኒንግ ኢን ባክግራውንድ ሚል ይመጣላችኋል እንደዚህ። ከዛ እሱን አንዴ ክሊክ ስታረጉና ታወሩታላችሁ ማለት ነው። ይሄ የሚሰጠው እናንተ ከዚህ ወጣችሁ ሌላ ነገር በመጠቀሙበት ሰዓት ያ ነገር አይቆምም ማለት ነው። ዳውንሎድ ይሆንላችኋል ማለት ነው። ለዚህ ነው የሚጠቅማችሁ ማለት ነው። ይሄንን ካበራችሁ በኋላ ጨረሳችሁ ማለት ነው። የዚህን ስቴፕ አለቀ። ዳውንሎድ ከሆነ በኋላ እዚህ ጋር ፊኒሽድ ብሎ ይመጣላችኋል ማለት ነው። ካለቀ በኋላ ማለት ነው። ለዛሬ ያስኩት ቪዲዮ ይሄን ይመስላል። እንደተመቻችሁ አልጠራጠርም። ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። አመሰግናለሁ ማለት ነው። ሰላም ሁኑልኝ። ቆይ ረሳሁት። ሰብስክራይብ ያላረጋችሁ ሰብስክራይብ እንድታረጉ በአክብሮት ተጠይቃለሁ ማለት ነው። እንዲሁም የላይክ ምልክቱን ተጫኑት ማለት ነው። ይሄንን ላስተላልፍ ነበር የመጣሁት። አመሰግናለሁ።